ቶሎ የማናሰው ምንድነው አሁን ከዚህ ሐሳብ ሳልወጣ አንድ ክፍል አሳያችሁና ከመንፈስ ቅዱስ ሙላት ሐሳባችን ሳንወጣ በመሞላት ዙሪያ ላይ ስለሆነ ያለ ነው ኤፌሶ ምዕራፍ 5 ቁጥር 18 ላይ ያለውን ቃል አሁን ጴንጤቆስጣውያን እጅግ የሚወዱትና ሙላትን ሲያስተምሩ ባለመታከት የሚያስተምሩት ነው። By the way, እኔ እምነቴ ምንድነው አሁን ምናወራው በተለይ ከመንፈስ ቅዱስ ሙላት ጋር ያለው ግንኙነት የጴንጤቆስጤ ተሀድሶ ጉዳይ እንደው በስነ መለኮት ትምህርት ቤት በጥቂት ቁጥር ብቻ ምናወራው ሳይሆን ቤተክርስቲያን ላይ ለተሐድሷችን ማስተማር እንዳለብን አምናለሁ። ቁጥር 18 እንዲላል በመንፈስ ተሞሉ እንጂ በወንጠጅ አትስከሩ ይብክነተውና። እቺን ቃል ትጽፉልኝና ሁለት ሐሳብ እሱ ላይ እናገራለሁ። በመንፈስ ተሞሉ መሞላት የሚለውን ቃል አስምሩልኝ። መሞላት የ ድሮ ትርጉም ምን ነው መጽሐፍ ቅዱስ ብዙዎቻችን እጅ ላይ ያለው መንፈስ ይሙላባችሁ ነው የሚለው አይደል? ይሙላባችሁ አዲስ ትርጉም ተሞሉ። ይሙላባችሁና ተሞሉ የሚለው ቃል ሁለት ሐሳቦችን በውስጡ ይዟል። እሱን ታስቀምጡልኛላችሁ እንደሚመቻችሁ ወይ ሀብላችሁ ወይ ለበላችሁ ወይ አንድ ብላችሁ ወይ ሁለት ብላችሁ በሚገባችሁ መንገድ። ግን መሞላት ሁለት ሐሳቦችን ውስጡ አርግዟል። አንደኛ መሞላት የማያቋርጥ ተግባርና እንቅስቃሴ እንደሆነ የሚያሳይ ሐሳብ ነው። መሞላት የማያቋርጥ ተግባርና እንቅስቃሴ ነው። የአንድ ጊዜ ክስተት አይደለም። ጳውሎስ መንፈስ ይሙላባችሁ በሚለው ንግግር ውስጥ መሞላት የሚለው ፊልድ የሚለው ቢ ፊልድ የሚለው ቃል ግሱ ራሱ በፈረንጅኛ present continuous ወይ ደግሞ habitual action የሚባል ነው። habitual action ማለት ሁሌ የምታረጊው ነገር። ለምሳሌ ፀሐይ በመስራቅ ትወጣለች መቼ ይሄ ምን ይባላል? በፈረንጅኛው habitual action ነው ግሱ። verbu ሁሌ የሚደረግ ነው continuously የሚሆን ነው። የሆነ ጊዜ አቆማ ዛሬ አልወጣም አትልም habitually ነው። መንፈስ ይሙላባችሁ የሚለው መሞላት የሚለው ቃል ይሄንን ግስ ነው ያዘው። ሁል ጊዜ ተሞሉ እንደዛ ብላችሁ አስቀምጡልኝ። ሁል ጊዜ ተሞሉ ለኮንፈረንስ ሳይሆን ሁል ጊዜ ሰኞው ማሰኞው ሩባ ሙሳር በቅራም ይሁድ በቤታችሁ ሁል ጊዜ። ስለዚህ ለጴንጤቆስጣውያን መንፈስ ቅዱስ ሙላት የዳሬ አጥራ ምናምን አመት ጌታን سنቀበል የተቀበልነውና ከዛ በኋላ የጠፋ ሳይሆን ሁሌ በህይወታችን የማያቋርጥ የማይናጠፍ ተግባር ነው። ግዴለም ለባርካችሁ ሙላት የሁል ጊዜ ይሆንላችሁ። ይሄን ሐሳብ ነው ቢውት አንዳንድ ቦታ ላይ ሰው ሲናገሩም ታችሁ ከሆነ የዳሬ 16 አመት መንፈስ ቅዱስን ስሙላ ይለዋቸዋል። እና ቀጣዮቹን 16 አመት ምን ይሆን እንትን ቆየ ያው ሲጎል ድረስ እዚህ ጎል እየጠበቀ 16 አመት 14 አመት 10 አመት ጠፍቶበታል ራሱ ትዝቶ ራሱ አንዳንዱ። ለምንድን ነው መሙላት የሚባለው? ያንድ ጊዜ ተግባር አድርጎ ስላሰበው ነው። በጳውሎስ አስተምሮ ሙላት የሚባለው የሁል ጊዜ። በዚህ ሐዋርያትን ስራ ተታጠኑ። ለምሳሌ ምዕራፍ 2 ላይ ሲሞሉ ታያላችሁ አይደል? ከዛ ኢሚዲየትሊ ምዕራፍ 4 ላይ ስትገቡ እየጸለዩ ሳለ የእግዚአብሔር መንፈስ መጣ መንፈስ ቅዱስ ተሞሉ በሁለት አላቅ ጸጋ ነበረባቸው። ማለት ኮንቲኒዩስሊ በገቡበት በሚያቃጥማቸው ያንዳንዱ የአገልግሎት ፍጥጫና ትግል ውስጥ ይሄ ሙላት የሚባለው ነገር እንደቀጠለ ነው። እሺ አንደኛው እሱ ነው። ሙላት ማያቋረጥ የሁል ጊዜ ተግባር ነው። ሁለተኛ ተሞሉ የሚለው ውስጥ ሌላ ስምናገኘው ሐሳብ ምንድነው ካላችሁ መሞላት ምርጫ ሳይሆን ግዴታ ነው የሚል ቃል አለ። ሐሳብ አለ መሞላት ምርጫ ሳይሆን ግዴታ ነው ኢምፐራቲቭ ነው። የግድህን የምትሆነው ነገር ነው። ለጳውሎስ የአማኝን ህይወት ከመንፈስ ቅዱስ ሙላት ነጥሎ ማየት ራሱ አይቻልም። ይሄ ግዴታ ነው ማለት ምን ማለት መሰላችሁ? ሰርግ ቤት ስትሄዱ የቀረበላችሁን ቡፌ ሁሉ የማንሳት ግዴታ የለባችሁ። የሚስማማችሁን ታረጋላችሁ ታናሳላችሁ። ጀማሪ የሰርግ ቤት ታዳሚ ካልሆንክ በስተቀር የሰርግ ቤት የመጀመሪያ ታዳሚ ከሆነ 20 ከተደረዘረ 20ውን ሁሉ አንስቶ አንድ ወደ አጀንዳ አረገው መጨረሻ ላይ እንዲከምሮ ሙስ ቀረው በምን እጅ ያዘው? በዚህ እጅ የሆነ እንትን ይዟል። ከዛ አሲዘኛለ በዚህ ባገጩ አሲዘኛለ ሙዟን ራሱ ግድ እኮ አይደለም። ለምን እንዲህ ተጨናንቀ ታነሳለ? ግድ አይደለም ሚመችን ታነሳለ። አሁን የምናወራለት ግን በእግዚአብሔር መንፈስ ተሙሉ የሚለው መሙላት ግን ኢምፐራቲቭ ነው። ኢምፐራቲቭ ማለት አይመቸኝም ብለ አዘልም
እንዲም ብለ ቢሆን ተናነሳታለ ማለት ነው እንዲም ብለ በእግዚአብሔር መንፈስ መሞላት አንድም የሁል ጊዜ ነው ሁለትም ኢምፐራቲቭ ነው የግድ ነው ለምን ነው የግድ ያደረጎ ካላችሁ አሁን ጊዜ የለኝም እንጂ ልክ ኤፌሶ ምዕራፍ 6 ቁጥር 10 ላይ ስትገቡ ምን ይላችኋል በቀረውስ በእግዚአብሔርና በኃይሉ ችሎት የበረታችሁ ሁኑ በክፉ ቀን ይሄ የዲያብሎስን ሽንገላ መቋቋም እንድትችሉ immediately ያማኝ ወድ በእግዚአብሔር መንፈስ የተሞላ ከሆነ ምዕራፍ 6 ላይ በሚያጋጥመው መንፈሳዊ ውጊያ ውስጥ አሸናፊ መሆን ይችላል በረመስሙኝ እኛ አንዳንድ የጴንጤቆስጤ አስተማሪዎችም ትንሽ ገድበውታል አሁንም ለውን ነገር በዚህ መልኩ ያስቀምጡ ትንሽ ማንቦርቀቅ ማስፋት አለብኝ በመንፈስ ውስጥ መሞላት ልሳን ብቻ አይደለም የመጀመሪያው ልሳን አለ እንጂ መጨረሻው መደምደሚያው ግን ልሳን አይደለም ስትነሳ በልሳን ትጸልያለህ የልሳን ጸጋ ይኖርሃል ማለት እሱ ብቻ ይዘህ ትሄዳለህ ማለት አይደለም አንዱ ሙላት የሚሰጠው ጥቅም በመንፈሳዊ ውጊያ ውስጥ ጽኑ ተዋጊና ባለድል ለመሆን የእግዚአብሔር መንፈስ ያስፈልጋል እንዴም ቋይታችሁ ከሆነ መንፈሳዊ ውጊያዎችን ዝርዝር ካያቻቸው ወደ 6 የሚያክሉ አሉ አንዳንድ ሰው 7 ያረጋል 7 ነው ጸሎት አድርጎ ከስድስቱ መካከል የመንፈስ ቅዱስ ሰይፍ አይ ስፒሪቹዋል ወርፌር ውስጥ መንፈሳዊ ውጊያ ውስጥ ስፒሪት አለ ለካ የኔ እንጥል አይደለም የሚዋጋው የመንፈሳዊ ውጊያ አቀማችን ያለው ድምጻችን ውስጥ አይደለም ስትል አይደለም ስም ስትል አይደለም ትጀመር ይሄ ራሱ ሙፋቄ ነው እኔ አንዳንዱ ምን እንደሚላቅ ድም የሚል ነገር አጋጥሞ አቃል ፋዘሪ የምን ድም እንደሆነ አላቅ ወይ ከጠራው ሙሉ ስሙን ጠራው በጌታ በኢየሱስ ስም እንጂ ድም ድም ቡም ነው አዘ ዳናት እንትን የለም ايه እንዳለ ሆኖ ደግሞ ሰይጣን ብርግግ የሚለው ድምጽን ከፍ ስታረግበት አይደል በኢየሱስም ስትለው ምን ታመጣ ለለና ስትለው እረይ ተነሳበት ብለ እንደዛ ነገር እንዳታስብ አቀማችን ያለው እንጥላችን ያለው አቀማችን ያለው የእግዚአብሔር መንፈስ ጋር ነው የዝርዝሮቹ ለስትሄዱ በክፉ ቀን መቋቋም እንዲቻላችሁ አንሱ ከተባለው መካከለ አንዱ የመንፈስ ቅዱስ ሰይፍ የሆነ የእግዚአብሔርን ቃል ቅድም ስንጸልይ እንደሱ አስብ ነበር word and spirit ቃልና መንፈስ መቼም ቢሆን እንደማይፋቱ ታውቃለህ የእግዚአብሔር ቃል ባለበት የእግዚአብሔር መንፈስ አለ የእግዚአብሔር መንፈስ ባለበት የእግዚአብሔር ቃል አለ ዳዊት እንዳለ እግዚአብሔር በእኔ ተናገረ አለ ቃሉን ባንደበት የነበረ አለ word and spirit ቃልና መንፈስ ፈጽሞ አናንሶን ይላል ቃል ያደርቃል ይላል ትጀመር ቃል ከሌለ ስፒሪት ሰይፍ የሚባል ነገር ማንሳታችሁ መንፈስ ቅዱስ ሰይፍ አንተ ተወዛ እንዲመታ ካስፈለገ አንተ አንደበት ላይ ቃል መኖር አለበት ኤኒዌይስ በመንፈሳዊ ውጊያ ውስጥ በእግዚአብሔር መንፈስ ኃይል ችሎት መበርታት የሚባለው ጉዳይ ሙላት የሚባለው ነገር የግድ ለአንተ ብቻ አይደል እሺ ቶሎ ከዚህ ውስጥ ልውጣና እንዴ ብላችሁ አራት አምስት ነገር ላጽፋችሁና ቶሎ ከዚህ ሐሳብ ወጣለሁ በእግዚአብሔር መንፈስ የመሞላት ጥቅሞችን አምስት ነገሮች ጠብ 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 ላድርግ በእግዚአብሔር መንፈስ የመሞላት ጥቅሞችን ጥቂት ደቂቃዎች ነው የሚቀሩ በእግዚአብሔር መንፈስ የመሞላት ጥቅሞች ጥቅሞቹን በሁለት እንፈርጃቸዋለን በቃ ትምርት ስለሆነ በሁለት ይፈረጃል በሶስት ይፈረጃል በአራት ይፈረጃል አመሉ ነው የትምርት አመሉ ነው እሺ በሁለት እንፈረጃው አሁንም አንደኛው ቅስበታዊ የሆኑ ጥቅሞች አሉ ኢንስታንት የሆነ ቅስበታዊ የሆነ ወዲያውኑ የሚታይ ቅስበታዊ ወዲያውኑ የሚታይ ኢንስታንት የሆነ ሁለተኛው በሂደት እየጨመረና እየጎለበተ የሚሄድ ዘላቂያዊ የሆነ በሂደት እየጨመረና እየጎለበተ የሚሄድ ፐርማነንትሊ ባለማቋረጥ እየጨመረ የሚሄድ በሁለቱን ፈረጃቸውና እዚሁስ እናስገባባቸዋለን ጴንጤቆስጣውያን እነዚህን ሁለቱን ፈረጃዎችን ያመጡና የመጀመረው አንድ አማኝ በእግዚአብሔር መንፈስ ሲሞላ የመጀመረው the instant የምንለው ቅጽበታዊው እንትኑ ምንድነው ሲባል እስካሁን ያወራነው ልሳን ይመጣል instant ነው ይሄ እጁን ጫነባቸው በልሳን ተናገሩ instant አክሊ በእጅ መጫን ብቻ ላይ ያኖ ይችላል እጅ መጫን ዶክትሪን አይደለም እሺ እጅ ጫናባቸው ተሞሉ ከተባለ ሁሉ ጋር ስትሄድ እጅ መጫን አለብህ አይደለም ሐዋርያት ሥራ ላይ እንኳን ስትሄዱ ምዕራፍ 10 ላይ ስትሄዱ ጴጥሮስ እጅ አልጫነ ገና እየሰበከ ሳለ የእግዚአብሔር መንፈስ አናን ቦታ ላይ እፍ አለባቸው ራሱ ኢየሱስ እፍ አለባቸው ተሞሉ ችግርም የሆነው እፍ የምትለዋን ዶክትሪን አድርገ እፍን እንሸጣለን ስትል ነው እሱ አደገኛው ዶክትሪን ሲሆን
እና ትንፋሽን በስስ ፈሳ እየቋጠርክ ልሸጥ የተጸለየበት ትንፋሽ ይያልከ ማለት ነው። ይሄ አደገኛ ነው። ሙላቱ የሚከናወነበት መንገድ very dynamic ነው። ቋሚ አይደለም። ዶክትሪንም አይደለም። አንድ ቦታ ስታገለግል ጭነህ ተሞልቶ ሊሆን ይችላል። እቺ መጫን የሆነ ነገር አላት ብለህ በርክበት ቦታ ሁሉ የሰው ጭንቅላት መጠፍጠፍ የለብህም። ዶክትሪን አይደለም። ሌላ ቦታ ደግሞ ስትሄድ መንፈስ ቅዱስ በዛ ሰዓት የሚሰጥ መልእክት ውሃርጭ ሊሆን ይችላል። ውሃርጭ ረጅተህ ግን ሰራ ማለት የትም ጉባኤ ውስጥ የርክ እንትን ሻወር ማስወሰድ አለብህ ማለት አይደለም። በወቅቱ መንፈስ ቅዱስ የሚሰጥ ጋይዳንስ ነው ምሪ። ኢቭን አንዳንድ ሰው አሁን በጠይቃችሁ እንዲያነት መልስ እንደማገኝ እርግጠኛ ነኝ። ስለ አጋጣሚ ብዙ ቦታ ላይ ማንንም ታጨንብኝ ቤቴ ተቀምጬ ተጸልይ ነው የተሞላሁት የሚል ሰው አጋጥማችሁ አቅም እጪ እንደዚህ የተሞላ ሰው ካለ እጁን ያታገኝ 1 2 3 4 5 ወጥቷል በመንፈሴ ግን 7 ነው ማየው እስቲ 2 ይጨምርልኝ እስቲ it happens ማንንም አገልጋይ ታጨንብኝ አንዳንዱ 30 አገልጋይ ጭኖበት ያልተሞላ ሰው ቤቱ በቃ ተስፋ ቆርጦ በግል ይፈልጋለው ብሎ ሲጸልይ የሆነ ሰዓት ላይ በዚህ ሰዓት ላይ ኢንስታንት የሆነው ቅጽበታዊው የመንፈስ ቅዱስ ጥቅም ስጦታ ምንድነው ስንል ልሳን ይሆናል። ከዛት በኋላ በሂደት ግን የሚቀጥሉ ሌሎች ጥቅሞች አሉ። ፐርማነንትሊ ባለማቋረጥ ግን ዘላቂ የሆኑ ደግሞ ጉዳዮች አሉ። አንደኛ ዘው ውስጥ ምን ከተው አንደኛው ለነፍሳት ያለ ፍቅር ለነፍሳት ያለ ፍቅር ለወንጌል ያለ ፍቅር ወይ ደግሞ ለወንጌል ያለ ቅናት passion for the soul by the way የጴንጤቆስጤ አማኞች አንዱ መገለጫቸው በደንብ ካያችኋቸው ወንጌል ላይ ያላቸው ቅናትና ሸክም ነው። passion የሚለው ጋር ግልጽ ነው። passion የሚለው ጋር ጽኑ የሆነ መነሳሳት ወይ ደግሞ ደማቅ የሆነ ፍላጎት ማለት ነው። ለነፍሳት ያለ የማያቋርጥ በጌታ በኢየሱስ ዝምበል ተብሎ ዝም ማይል ሰው ማለት ነው። እንደ እብድ የሚሆን ታክሲስ ገብቶ እንደ እብድ የሚሆን ባሱስ ገብቶ እንደ እብድ የሚሆን ምንድነው እንደዚህ የሚያደርግ ስትሉት ውስጡ የሚገነፍል ነገር አለ የሚገፋው። ልክ ኤርሚያስ እንዳለ ቃልህን አልናገርም ስል ቃልህ ባጥንቴ ውስጥ እንደ እሳት ሆነብኝ። እስኪ እሳት ላስነካህና ዝብለ እስኪ ዘምር እስኪ ምንም እንዳልተፈጠረ እሳት እየጠበሰ ባማረከኔ ለኢየሱስ ምስጋና አትችልም። ታራውሬን ብላ አታወራም እየተቃጠልክ እሺ ፓስተር ቢኒ ሰላም ነህ ባለቤት ደህና ነህ እዚህ እየለበለበ አትችልም ለምትለው ቃል ባጥንቴ ውስጥ እንደ እሳት ሆነ ማለት ዝም አትልም ይፈነዳል። ግዴለም ልባርካችሁ እንዲህ አይነት መገለጥ ይሁንባችሁ። passion for the soul ና መንፈስ ቅዱስ by the way evangelistic spirit ነው ማለት ወንጌል ተናጋሪ መንፈስ ነው። ሲጀመር ራፍ የተሰጠ ምዕራፍ አንድ ሐዋርያ ሥራ ምዕራፍ አንድ ላይ ሲጀመር የመጣበት ምክንያት በመጣ ጊዜ ምስክር ትሆናላችሁ አይደል ማለት ላንተ ፍጆታ አይደለም መንፈስ የሰጠው ለሱ ፍጆታ ነው። ለሱ ለክብር ፍጆታ ነው። ሃሌሉያ ማለት ሐዋርያ ሥራ ምዕራፍ 1 ምዕራፍ 2 ምዕራፍ 3 ምዕራፍ 4 በደንብ ካያችሁ መንፈስ የሰጠበት ምክንያት ይገባል። አንተ ልትሞሸርበት አይደል ማለት ማኖፍ ጋር ምናውን እየተባልኩ ሱሪን ሸሚዝን ኮትን ያሸከምክ ልትወዳወዝበት አይደል። መንፈስ ቅዱስ በመጣ ጊዜ በኢየሩሳሌም በይሁዳ እስከምን ዳርቻ ድረስ መስክሮቼ ትሆናላችሁ። ለማን መስክር? ስፒሪት ምን ያረጋል ካልክ ባንተ ውስጥ ያለፈ ኢየሱስን ያከብረዋል። እና ለዚህ ነው ምዕራፍ 4 ላይ መልካም በሚሏት ደጅ አንድ ሰው ይለምን ነበር። ጴጥሮስና ዮሐንስ ሲያልፉ አየና አንዳቸው የሚቀበል መስሎት አይናናቸውን ሲመለከት ብርና ወርቅ የለኝም ያለኝን ግን እሰጣለሁ በናዝሬቱ በኢየሱስም ተነሳና ተመላለሳለሁ። ዘለለ አብሯቸው እየዘለለ ወደ መቅደስ ገባ። ይሄን ያዩ ሰዎች ተገርመው ጴጥሮስና ዮሐንስን ሲመለከቷቸው ይላል ጴጥሮስና ዮሐንስ እንደዚህ አሉ፣ ከዛሬ ጀምሮ ኢንተርናሽናል ቸርች ጀምረናል አሉ ይላል። ኢየሱስ ጌታ ነው ይላል። ማለት ያችን ክስተት ካያችኋቸው ወዳቸውን የሚወጥሩበት because እይታ ይሄ attention እየወሰዱ ነው ያሉት። immediately ያረጉት ግን እንደዚህ ነው፣ ምን ፍዝዝ ብላችሁ ትኩር ብላችሁ እኛን ተመለከታላችሁ? ይሄን እኮ ያረግነው በገዛ ኃይላችንና ስልጣን አይደለም፣ ነገር ግን እናንተ የሰቀላችሁት እግዚአብሔር ግን ከሙታን ያስነሳው የናዝሬቱ ኢየሱስ አየ ስፕሪት የሚሰጥ ኢየሱስን ለማክበር ነው። ኢቫንጀሊስቲክ ነው መንፈስ ቅዱስ ማለት ይሄ ነው። ወንጌል እንድትናገር ነው የሚያረግህ። እሺ ከዚ የላቀ ትልቅ ተልእኮ ያለው አይመስለኝም። ከዚ ሲያልፍ ነው ኩላሊት ጋር የሚመጣው። ከዚ ሲያልፍ ነው ቡሃቃ ጋር የሚመጣው። ጂሰስን ሳያከብር የተነሳ መንፈስ ከናንተ በኢየሱስም ይራቀባቸው። ኢየሱስን ሳያከብር የተነሳ ስለዚህ ምንድነው ቀጣይ ፐርማነንትሊ መንፈስ ቅዱስ ሙላት በህይወታችን የሚሰራው ስንል
ለወንጌል ያለ ቅናት passion for the soul ሁለተኛ ምናየው ፍሪያማ የሆነ የጸሎት ህይወት ነው ፍሪያማ የሆነ የጸሎት ህይወት የእግዚአብሔር መንፈስ በአንድ ሰው ህይወት ውስጥ ሲመጣ የሚሰራው ስራ effectual prayer ፍሪያማ የጸሎት ኃይል ፍሪያማ የጸሎት መንፈስ ፍሪያማ የጸሎት ተጋርሎ እሱን ይፈጥራል መቼም ወደ ኋላ ሄዶ ማስተዋስ አይሆንብኝ እንጂ ዊሊያም ሴሙር አንዱን የምማረክበት እንግዲህ አውቀናል ዊሊያም ሴሙርን አይደል ከራሳችን ስም በላይ በጣም ያወቀነው ሰው እንደሆነ አስባለሁ ዊሊያም ሴሙር ላይ ስትሄዱ አንዱን የምትደነቁበት ነገር የጸሎት ተጋርሎ ስላይዴ ላይ ብዙ ጊዜ እንደጻፍኩትና እንዳወራሁት ያልተለመደ ጸላይነት ለረጅም ሰዓት የሚጸልይበት አቅምና ጉልበት አለው በብዙ ለሐጭ ማድረከረክና በብዙ እንቅልፍ ሳይሆን ቫይብራንት የሆነ ጸሎት ቫይብራንት ጸሎት ማለት የተነቃቃ ባለው ብዙዎቻችን እንዲያነት ለምዱ እንዳለፈንና አልፈን እንደሆነ አስባለሁ 3 ሰዓት 4 ሰዓት ጸልዬ 10 ሰዓት 4 ደቂቃ የጸለይከው የማይመስል ሰዓት ማለት ነው ትለዋለ እና ስታይ 4 ሰዓት ኦልሞስት ጸልይሃል 4 ደቂቃ ጸልይክ ራስዎ አልመሰለህም ምንድነው እንደዛ አቅም የሰጣን ሲባል የኛ ችሎታ እንዳይመስል ስፒሪት መንፈስ አቅም ይሰጣል ሚገርም የጸሎት ጉልበት እንዴ በቀደሙት ግዲያት እኮ አዳር የሚባል ጸሎት ነበርና ቸርች ላይ ካሎት በኋላ የመጣችሁ ከሆናችሁ ብዙዎቻችሁ አላቀብች እንዴ ነበር ልጅነት ከጌታ ቤት ካደጋችሁ ይሄ አዳር ጸሎት የሚባለው እኮ የአገልጋይ ብቻ ሲሆን የምእመናን እኮ አዳር ጸሎት እኮ ነው ያለው ምእመናን ይጸልያሉ አሁን እኮ ሙሉ ጊዜው ራሱ እኮ አዳር ጸሎት የለውም ተበልቶበታል የለውም አዲስ አበባ የመጣ አገልጋይ ከሆነ አዳር ጸሎት ብትለው አዳር ምንድነው አዳር እንቅልፍ እንጂ ደሞ አዳር ጸሎት ማለት እራሱ አዳር ጸሎት እራሱ የሚለው ያልተተረጎመ ደስታ ነው የሚሆነበት አዳር ምን እኔ እንዳልኳችሁ 2 ሰዓት ጀምሮ ጠዋት እስከ 12 ሰዓት ድረስ የሚጸል ከዛ 12 ሰዓት ጨርሰን አግዳሚውን በረት እንሽ ጋደም ብለን ጠዋት ክላስ እንገባለን ክላስ ደሞ ቀን ሙሉ እንማራለን ይሄ በየወሩ የሚቀጥል እናቺ ብሬኳ ራስዋ ለረፍት ምን ወጣ ታዳር ጸሎት ላይ 130 ደቂቃ ቆሎ ቆርጠም አርገ አነባበሩ ነገር በላርገ እንደገና ተሸክላል እና በእንቅልፍ ምናምን እንዳይመስል ቫይብራንት ሆነ ማለት የሚገርም የእግዚአብሔር ህልውና ያለበት አሁን እኮ ጨነቀ ነው እኮ እቺ እንደዛ ጋር በራፏ ጋር መጥቷት መንበርከክ ያንተን አንድ ለዚህ ተተ ለግንባር እና በእንትን በመንበርከክ የተገነስክ ሆነ የምትመስለው እንዲህ ብለ 10 ደቂቃ መጨረስ ጭንቆ ነው በተለፊት ለፊት ሰዓት ማ ከተሰቀለ ምትንበረከኩ በዛ ትይዩንም ራሱ ስት አሄድም ደሞ ለጸሎት ሲሆን ደሞ አሄድም ከ10 ደቂቃ መካከል ደሞ 3 ዝማሬ ዘምረ በመንበርከክ 2 ስብከ ተሰብከ 4 ሞባይል ወጣ አናግረህ ገና 8 ደቂቃ ላይ ያለው ገና 2 ደቂቃ ይቀራል አንተ ብዙ ጸልይክ መስሏል ስለ ሀገር ጸልይ ስለሚስ ጸልይ ስለ እንት ጸልይኩት ለስትነሳ 9 ደቂቃ 52 ሰከንድ ነው ገና ጸልይከው አይልም ነው we need reformation ታድሶ ያስፈልገናል እውነተኛ የሆነ ከስብከት በዘለለ በህይወታችን ላይ መንፈስ ቅዱስ አሻራውን ያሳድርብን የመንፈስ ቅዱስ ሙላት ምንድነው የሚሰራው ለጸሎት ያለ ተጋለው ፍቅር እሱ ይጨምራል ይወልሲ እኔ አረሰው ዘጠነኛ ክፍል ለመጀመሪያ ጊዜ በእግዚአብሔር መንፈስ ተሞልቼ በልሳን ስናገር ያኔ በህይወቴ ሀፕን ካረጉት ነገሮች መካከል ሁለቱ አንድ ለቃሉ ያለኝ ፍቅር ለወጠው ማለት deep love for God's word ለእግዚአብሔር ቃል ያለ ጽኑና ውስጣዊ ፍቅር ይሄ ሰው የወለደው ልጁን ከሚወደው በላይ ስትወደው ማለት ነው ታነባው ታለቅሳለ ታነባው አጠግበው በጌታ በኢየሱስ አሁን እንደመርኩ ማስመለስ ያለብኝ ነገር ማለት ነው 5 ሰዓት ሙሉ 6 ሰዓት ሙሉ አነባዋለሁ እያነበኩኝ አለቅሳለሁ አንዳንዴ ምካፈለውን የሆነ ኃይል መቋቋም አቅቶኝ ውጪ ወጣለሁ ወካ አረጋለሁ አንተ እንዴ ሲወጣጥር ሰውነቴ ይሰማኛል የሆነ ነገር ከምትካፈለው ነገር አለ ሽምደዳ አይደለም የሆነ ነገር ይገባል ህይወት ይገባል መንፈስ ይገባል ከዛ ምገርም ደሞ የጸሎት ጉልበት ለሊት ብድግብዬ ፋዘርን ቀሰቅሰዋሉ ጸልዩ እንጂ ካን ኢማጂን አባቱን ስትቀሰቅሰው he was a pastor አንኳኩቺ እንጸልይ እንጂላል ደውዬ እንጸልይ ይላል ጓደኞቼ ጋር ምንድነው እኔ ቆድሮ የመጨረሻ እንቅልፋም ነኝ እኮ ለጸሎት እንግዲህ ጴንጤ ቤት ያደገ ሰው ያቀዋል በእንትን በመሰቅሰቂያ እኮ ራሱ ካልገለ እኮ ማልነሳ ሰው ነኝ እኮ በመሰቅሰቂያ እንዴ ተሰቅሰቀ ተነሳ ተብዬ አልነሳም ውሃ ተደፍቶብኝ
አልገለ ገለን ታጥቤ አልነዛብዬ ከዛ እንደዛ ያንቀላፎ ተንበርክኬ ብዙ ግዴ ስነቃ እነሱ ጨርሰው ቁርስ እየበሉ ነው መነቀው ነው እንቅልፍ ወስዶኝ ሳይ ቁርስ ይበላሉ እና ማስጠጣት ደሞ ሳይለ ምን ትላለ ማለት ሰለ ሃሌሉያ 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 ትላለ እንቅልፍ አልወሰደኝ ማለት ነው ሃሌሉያ ሃሌሉያ ተመስጦ ወስጦኝ ነው የለው ኢሚዲየትሊ እግዚአብሔር መንፈስን ስሞላ አንተ እንዲገፈፈው በኢየሱስ ክርስቶስ ግዴለም ልባርካችሁ ቅርፊት መሳይ ነገር ካይን ወደቀ እንደሚል እንዴ ያለ መራገፍን እግዚአብሔር ያርግብን አሁን የሆነ ድብት ያለ ነገር አይታያችሁ ቸርች ላይ ድብት ፍዝዝ ንጉባይ ተገብቶ እኮ ሰው ታቃለ ድሮ እንደገባ ቀያሽዋ ላይ በረከታል እንዴ ያማራሲ ምን እንደነበረ መሰለ ቀያሽዋ ላይ አግዳሚውን በር ላይ ተዳዩን የሚተምድም ጽኑ መስሞ ቸርች ላይ እዛ ጋር የሚተምድም ጽኑ የሚሰሙ ሰው ሁሉ ጻላይ ነው ፕሮግራም መሪስ ኪመጣ አይተበቅም ይጻላል ያለክሳል ያኔ ናታኒሞች የሚቸገሩት ነው እንት በመሰብሰብ ነው ይሄ ሶፍት የንፍጥ የእንባ አሁን የሞባይል ካርድና የማስቲካ ነው የሚያነሱት አሁን ሰው ሁሉ ፈጣጣ ነው ይመጣል ቸርች አራን ጸልይ አናሱ በማስጠንቀቂያ አራሱ አረ ምንቴ ነገር ለምጨፍኑ እኔ ምን እንደም 10 አመት የመጣበት እንድ ቤት አዲስ ይሆንበታል ቸርች ሲመጣ አይጸልይ አሁን አጸልይ እንጂ ያለው ጸልይ አይደለም ማኖፍ ጋር እስኪመጣ ይተበቃል አጀንዳን ይዛ ፖስታን ይዛ እስኪመጣ አይመጣም እንደ አጸልይ ማንተ አይመጣም እንደ አንተ ለምን ትጸልያለህ አጸልይ እንጂ ከዛ ሲመጣ እንትፍ እንትፈልበት በቃ ተሰራ ብለህ አጸልይ መንፈስ ግሩ ሲመጣ አጸላይነትን ወደ ጸላይነት ይለውጣዋል ዲፕ ፓሽን ፎር ፕሬየር ለጸሎት ያለ ልጅ ናፍቆት ይሄ ነው የጴንጤቆስ ተሀድሶ ጋር ምን መለከተው ቻርልስ ፋራም በል ዊሊያም ሴሙር በል እነ ካትሪን ኩልማን በል ካሪዝማቲክ ኤሪያም ላይ የምትመለከታቸው ብዙ ትልቅ ኦራ ሮበርት በል ምንድነው እንዴ ካትሪን ኩልማን እኮ መጣፋን ካነበባችሁ ፊልማንም ካያችሁ እኮ ምትገርም ሴት ነች ሺ ዋዝ ማን ኦፍ እኮ ዊመን ኦፍ ፕሬየር ነች እኮ የጸሎት ተጋዳይ ተሳክታ ማትነሳ ጥንትም የነበሩትን ሐዋርያቶችን ተመልከታቸው ነው ያዕቆብ ያዕቆብ ለአንድ መጠሪያ ስሙ ምን መሰለ ጉልበቱ የግመል ጉልበት የሚባለው ሐዋርያው ያዕቆብ የጉልበት ጉልበት አቃል አረ እንደዚህ ስለሚበረከክ እንዴ ነው ጉልበት የሚባለው ማን ነው ግመል የሚበረከከውና ከብዙ መንበርከክ የተነሳ ተልጧል አጥንቱ እስኪወጣ ያዕቆብ ጉልበቱ የግመል ጉልበት ነው የሚባለው ረጅም ሰዓት ስለሚበረከክ ይሄ ተልጧል ነብዙ ጊዜ ምን ይባላል የድሮ ጴንጤ ልብሱ የሚያልቀው ጉልበቱ ላይ ነው ይባላል ያውኑ ጴንጤ ልብሱ የሚያልቀው እዚህ ጋር ነው ይባላል በጣም ስለምንቀመጥ ጌታ ዘሶ ይባርከኝ የመንፈስ ቅዱስ ሙላት ምንድነው የሚሰራው ይሄንን ኃይል ይመለሳል ሶስተኛ ምንድነው መንፈስ ቅዱስ ሙላት የሚሰራው ለእግዚአብሔር ቃል ያለን መረዳት ይጨምራል ለእግዚአብሔር ቃል ያለን መረዳት ይጨምራል ኢንሳይት ፎር ጋድስ ወርድ ለእግዚአብሔር ቃል ያለን እይታችን ቅድ ፓስተር ቢን እንዳጸለየ እግዚአብሔርን ማወቅ ምን ይችላልበት የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ በመንፈሱ ማለት ነው አምስተኛ ነው አራተኛ የእግዚአብሔር መንፈስ በህይወታችን ሌላው የሚሰራው ስራ መደለል የለበት የመንፈስ ፍሬዎችን በህይወታችን ይገልጣል የመንፈስ ፍሬዎችን አንዱ መንፈስ ቅዱስ ከዚህ ቀደም እንደተማማር ነው መንፈስ ቅዱስ የሚሰራው ስራውን ከመናገርበት ርዕስ አንጻር ሮሜ ምዕራፍ 8 ላይ ሲናገር በመንፈስ የሰውነትን ስራ ምን ብትሉ ብትገሉ ነው የስጋን ስራ የማስገደል የመንፈስ ፍሬዎችን የማፍራት አቅም ያለው እዛው ውስጥ ነው ሁሌ እንት ማለት የሌለበት መጣራት የሌለበት መፋታት የሌለበት ነገር ይሄ ነው የመንፈስ ቅዱስ ለአገልግሎት ኃይል መስጠት ብቻ ሳይሆን ለእውነተኛ መንፈሳዊ ህይወትም ኃይል መስጠትም ጭምር የጸጋ ስጦታ ላይ ብቻ ሳይሆን ሪል ላይ የምናደርገው ምን እንደደገፈው ምናተነብለው የመንፈስ ፍሬዎችም ጋር ጭምር ፍሬ ያለ እንትን መሆን የለበትም ባላንስ መሆን አለበት የኃይል ጸጋ ስጦታ ፕላስ ደግሞ የመንፈስ ቅዱስ ፍሬዎች እነዚህ የተወሰኑ ምንላቸው መንፈስ ቅዱስ በአማኝ ህይወቱ ሲመጣ ሙላት ሲሆን በህይወቱ ከሚያፈራቸው ከሚገለጡት ነገሮች መካከል ነው እሺ
እስካሁን ሁለት ዶክትሪንስ ነው ያየነው አይደል? ትምህርተ መጽሐፍ ቅዱስና መንፈስ ቅዱስ ሙላት። ቀሪዎቹን በነግግር ደረጃ ብቻ ሄደባቸዋለሁ። 5 ደቂቃ መፈጀው። ሶስተኛ አስተምሮታቸው ጴንጤቆስጤያን ሶስተኛ አስተምሮታቸው መለኮታዊ ፈውስ ዲቫይን ሂሊንግ መለኮታዊ ፈውስ። ምንም ላወራበት አልችልም። አይ ቲንክ እንትናቹ ላይ ሞጁላቹ ላይ እንዳለ አስባለሁ። ፈውስን አስመልክቶ የተነሱ ብዙ ሐሳቦች አሉ። አልሄድበት። መለኮታዊ ፈውስ አራተኛ አስተምሮታቸው ላይ ልምጣ። አራተኛ አስተምሮታቸው የዘመን ፍጻሜ እስካቶሎጂ የዘመን ፍጻሜ የክርስቶስ ዳግም መምጣት ቅርብነት the imminent ቅርብነት ላይ ያተኩራሉ። ኢየሱስ ሊመጣ ነው መምጣቱ በደጅ ነው የሚል የዘመን ፍጻሜ ብርቱ አስተምሮአላቸው። ጴንጤቆስጤ መድረካቸው በዚህ ታወቃል። መዝሙራቸው ራሱ ብዙ ማለት ዝማሮች ይዘመሩ ነበር አይደለ? በአንድ ወቅት ላይ ከዳግም ምጽአት አንጻር የደል ዘንባባይ ኢየሱስ ገባ በቃ መታወቂያቸው ነው። ቀኑ ደርሷል ሊነሳ መረምዶ ደደረዳ በቃ ጴንጤቆስጤ ሲገናኝ እንደዚህ ነው ንግግራቸው። ኢየሱስ ይመጣል ማራናታ ማራናታ ማለት ማራናታ የሚዘምሩት የኑሮ ጠብሽ ሲይዛቸው አይደለ? ከሚቀጥለው ወር ጀምሮ ቤት ክራይ 6000 ብር ጨምሮባል ሲባል ጌታ ሆይ አትመጣም ሳይሆን በአገር ሰላም መምጣትን አፍቆኛል። ፕሪቺንጉ ስብከት ውስጥ ይሄ አይጠፋም። ይሄንም ለምን መሰላችሁ? ጴንጤቆስጣውያንን ካልን ካሪዝማቲክስን ካልን መገለጫዎቻችን እነዚህ ስብከቶቻችን ናቸው። ኢየሱስ ይመጣል የሚለው መድረክ ላይ ከሌለ አንተ ጴንጤቆስጤ አይደለህ። ተቆጣው አልተቆጣውም ማለት ያማኝ ትልቁ ተስፋ ምንድነው ካልክ ኢየሱስ ይመጣል። በኤፌሶ ምዕራፍ 4 ላይ አማኞችን አንድ ካደረጋቸው 7 አንዶች መካከል አንድ ተስፋ የሚላል። አንድ ተስፋ ማለት ዓለም አቀፉን ክርስትና ዓለም አቀፉን ቤተክርስቲያን ያስተሳሰራት አንድ ተስፋ። እሱም ተስፋ ምንድነው? ኢየሱስ ይመጣል። ማት ኢንዲቪጁዋል የግለሰባዊ ተስፋዎች እንዳልሆነ አውቃለሁ። ስለ አገልግሎቴ፣ ስለ ህይወቴ፣ ስለ ትዳሬ፣ ስለ ቤቴ፣ ስለ ምናምን የግል ተስፋ አለኝ። ግን አንድ ግን የሚያረገን የማይለያየን ግን አንተልክ ተስፋ አለ ኢየሱስ ይመጣል የሚለው። ስለዚህ የጴንጤቆስጣውያን አንዱ መገለጫቸውና አስተምሮታቸው እስካቶሎጂ ላይ ወደ መንፈስ ፍጻሜ ላይ ወን ውስብስብ የሆነው ስለ ሚሊኒየም ምናምን እንኳን ባይናገሩ ማራናታና ኢየሱስ ይመጣል ግን ማለት ስለ ቅድስና እንኳን እየሰበክ እንደምም ሸርተት ትብለ ኢየሱስ ይመጣል ማለት አለ። ተቃኝተዋል ቲውንድ ሆነዋል። በክርስቶስ ዳግም ጻት መጻተኞች ነን እንግዶች ነን ሀገራችን በሰማይ ነው ከዛ የሚመጣውን ክርስቶስን እንጠብቃለን። ቲውንድ ይሆኑበት የተቃኙበት ቀኝታቸው ነው። እሺ ሌላው ከዚህ ቀደም ፓስተር በቃሉ ያስተማረው በስፋት ስለሄደበት አላወራውም። የጸጋ ስጦታዎች መገለጥ ነው። እዛ ላይ ትልቅ ቋም የሆነ የማይዘነፍ አስተምሮ አላቸው። ስፒሪቹዋል ጊፍት ጸጋ ስጦታዎች ላይ ለጴንጤቆስጣውያን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ከጸጋ ስጦታ አንጻር ባንዲራቸው ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ አንድም የጸጋ ስጦታ አይጎልባችሁም። ፒሪድ። ስለዚህ ጴንጤቆስጣውያን በዘመን ፍጻሜ ላይ ያለችው ቤተክርስቲያን በጸጋ የተንበሸበሸች በሁሉም ጸጋ የተሞላች መሆን አለባት ብሎ ያስተምራሉ። እዚህ ላይ አራት ነገሮች አምስት ነገሮች ብቻ ሰረት ሰረት እያረጋችሁ አስቀምጡልኝ። የጸጋ ስጦታዎች ስር ምን እንደሚያምኑ አንደኛ ጸጋ ስጦታ ለአማኝ ሁሉ የተሰጠ ነው ለሁሉም ነው። የጸጋ ስጦታ ለሁሉም ስፔሻል የሚባል ፎርስ ቸርች የለም ልዩ ኃይል የሚባል የለም። ሁሉ አማኝ የእግዚአብሔር ጸጋ አለበት። እንዴ በደንብ ሰምታችሁት ከሆነ ፓስተር ሲያስተምር ባለፈው ሰርቲፊኬታችን ላይ አንድ አማኝ ቢያንስ አንድ ጸጋ አለው አትሊስት ነው አትሊስት አንድ አለው። ግን አንድ ብቻ ግን አይደለም። አንድ አንዱ እስከ 5 የሚደርስ ያለው ሰው አለ። 4 ያለው ሰው አለ። 6ም ያለው ሊኖር ይችላል። ግጽ ነው አባባሌ። አንድ አንዱን ጸጋ ካየው በባህሪው ሁለት እንዲኖር የሚያስገድድ አለ። ለምሳሌ if you are pastor መጋቢ ኮንክ by default ማስተማር ጸጋ ሊኖር ይገባል። ይገባ መጋቢ አንዱ መገለጫው ማስተማር ነው አይደል? የአገልግሎቱ ስያሜ መጋቢ አይደል የሚለው ምን እንደሚመገበው
ስለዚህ የቃሉ ምንድነው ማለት ነው? አስተማሪ ነው። የሚገርማችሁ መጋቢ ከሆነ ያስተምራል አልኳችሁ። መጋቢ ከሆነ አዘቴም ተሚኖረው ጸጋለ ያቆም ምራፍ 5 ላይ የፎስ ጸጋለ ከራንተ መካከል ማን እንደሚታወም ሽማግሌዎችን ይጥራ። ሽማግሌ በቢብሊካል በመጽሐፍ ቅዱሳችን አውድ ካየነው መጋቢ ነው የሚያሳየው። መጋቢ ሽማግሌ ነው። መጋቢ ኤጲስቆጶስ ነው። ስለዚህ ይጥራውና ምን ይበል? ዘይት ቀብቶ ይጸልይ። ድውዩ ምን ያረጋል? ይፈወሳል። ስለዚህ ምን ጸጋላቸው ማለት ነው? መጋቢ ከሆነ አስተማር ነው። መጋቢ ከሆነ ፈውስ ጸጋ አለው። ፕላስ መጋቢ ከሆነ የማማከር ጸጋም እንዲኖር ይጠበቅበታል። ካውንስል ያረጋል። ማማከር ከጸጋዎች መካከል ነው አይደል? ስለዚህ ቢያንሳውን ፓስተር በቃሉ ጋር ስንጸጋ አገኘን ማለት ነው። ፓስተር ቢኒ ጋር ስንጸጋ አገኘን። መጋቢዎች ጋር ቢያንስ አራት። ስለዚህ ጴንጤቆስጤ ምን ይላል? አንድ አማኝ ቢያንስ አትሊስት ነው የሚባለው። መነሻ አንድ የግድ ነው። እኔ ምንም የለኝም ባዶ ቅል ነኝ። ይሄ ራሱ ሙፋቄ ነው። ምንም የለኝም አይባልም። አላቀውም ነው እንጂ የሚባለው የለኝም አይባልም። ሁለተኛ ጸጋ ላይ ያላችሁ አቋም ምንድን ነው? ጸጋ ለቤተ ክርስቲያን ነው የተሰጠው። ፎር ዘ ቸርች ነው፣ ለቤተ ክርስቲያን ነው የተሰጠው። አካሉ ቤተ ክርስቲያን እንድትታነጽበት እንጂ ለግለሰቡ ጥቅም አይደለም። ፎር ኢንዲቪጁዋል ቤኔፊት ሳይሆን፣ ለተቀባዩ ጥቅም ሳይሆን አካሉ እንዲታነጽበት ነው። እኔን እግዚአብሔር አስተማሪ ያደረገኝ ለእናንተ ነው። የፈውስ ጸጋ ቢሰጠኝ ለእናንተ ነው እንጂ ለእኔ አይደለም መጀመሪያ። ለዚህ ነው ጳውሎስ ሲናገር ሌላውን ከጠቀምኩኝ በኋላ። ስለዚህ መጀመሪያ የሚጠቀም የጸጋ ዋናው the ultimate purpose ሌላው ሰው እንጂ ራስህን ለየት ያልክ ሰው እንደሆን ካስበ እንድትለመንበት አይደለም። ሶስተኛ ለማነጽ ነው የተሰጠው ጸጋ። ለማነጽ ነው፣ ለማፍረስ ሳይሆን ለማነጽ ነው። ኤዲፊኬሽን ነው። ዝርዝሩን እናንተ ሞጁል ላይ ይዩት። እግዚአብሔር ጸጋን የሚሰጠው አካሉን እንድትታነጽ። ምን ማለት መሰላችሁ? ይሄ መታነጽ የሚለው ቃል የህንጻ ቋንቋ ነው። የህንጻ ቋንቋ ነው። አንድ ህንጻ ከመሰረት ተነስቶ ብሎኬት እየደረደረ ድንጋይ እየደረደረ እያደገ ሲሄድ ምን አደረገ ነው የሚለው? ታነጸ። ወደሚኖርበት ደረጃ ሲደርስ ታነጸ። ጸጋ የሚሰጠው ቤተ ክርስቲያን ለማሳደግ ነው። ኤዲፋይ እንድትሆን፣ ወደ ሙላት እንድትመጣ። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 5 ላይ እንደሚናገረው ኢየሱስ ሲመጣ ንጽህት የሆነችዋን ቤተ ክርስቲያን ለሱ ለማቅረብ እድፍ የሌለባት የፊት መጨማደድ የሌለባት ንጽህት ቤተ ክርስቲያን አድርጎ ሙሽራዋን ማዘጋጀት ነው። ጸጋ ለማነጽ ነው የሚሰጠው። ይሁን አንዳንድ ቦታ ላይ የጸጋ አሰራር ከማነጽ ይልቅ ለማፍረስ የሚመስልበት ቦታ አለ። ጉባኤውን ግምስ ያለዋል። ሽማግሌዎችን ግምስ፣ እርስ በርስ የሚያነካካ ቤተሰብ ገብቶ ሚስትን ከባድ ግምስ የሚያደርግ የመገለጽ ጸጋን ከማጋለጽ ጸጋ መለየት አለብን። አላማው እኔ ፈለም ሳልድ ዝም ብላ አስበው ባዘርቢኒ ወንድሜ ስለሆነ በሱ ምሳሌ ችግር የለውም ያስባሉ። ሚስቱ እዚህ ጉባኤ ያለች እህቴ ነች እና ማይክ ይዤ መጥቼ ተነስሏል። ትላንትና የት ነበርክ? በመንፈስ አያሃለሁ ከሆነች ኢማጂን ሚስቱ አለች፣ መሪዎች አሉ። ልኬ ፕሮፌሲ ሲመጣ ፓስተር በቃሉ ምን ብላ ያስባል? የሚቀጥለው ሳምንት 6 ገጽ ደብዳቤ። ይሄ ሰው የሚታገድበትን ሚስቱ ምን ታስባለች? ፍርድ ቤት የእነሱ ነገር በቃ። ይሄ አሁን የመጣው የጸጋ መለቀቅን የጸጋ መገለጥ አፍራሽ ነው ወይስ ገንቢ ነው? ማን ተጠቀመው? በዚህ ማን ተጠቀመ? እሱ ሲያባረው እሷም ልትፈታው ስታስብ ሰውየው ከዚህ በኋላ ለማገልገል ያለው ቅስም ማን ነው? ሞራል መገለጥ ማጋለጥ አይደለም። ይሄን ጸጋ ግን ያለው ሰው መጥቶ ይፈልጋለሁ ብሎት በግሉ ወንድሜ ህይወትህ አይ እግዚአብሔር እጸልይልሃለሁ እያለቀስኩ። ሳሙኤል እያለቀሰ ለሰው ጸልዋል። ለረጅም ጊዜ እያለቀሰ እራሱ እግዚአብሔር መጥቶ ነው ለቅሶን አቁም ያለው እንጂ ሰውየው ዝም ቢባል ጥም ብሎ ያለቅሳል። እግዚአብሔር ጸጋ ነው የሚሰጠ አልቅሰ ተመልሰው ዘንድ እንጂ አጋልጠ ታባረው ዘንድ አይደለም። በአንተ በመጀመሪያው ጸጋ መገለጥ ፉጨት ወራም ሰምተት ገለጠው እኮ አላነስክበትም አፈረስክበት እንጂ። ጸጋ የሚሰጠው ለኤዲፊኬሽን ነው፣ ለማነጽ ነው። አንዳንድ ፕሮፌሲዎች ፐርሰናል ፕሮፌሲዎች አሉ፣ የግል ትንቢቶች ማለት ነው።
አይደል? የሱ ብቻ የሆነን ትንቢት በማይክ መነገርም ይል መልእክቱ የማን ነው? ለተግራላ ለቸርቹ ሆነ አይተናገር። ይሄ ግን የሱ ሆነ ይወስዳል ይጾማል ይጸልያል አገልግሎቱ ሞር የሚነሳበት እንጂ አላገለግልም ብሎ ከቸርች የሚባረርበት አይደለም። ጸጋዎችን እግዚአብሔር የሚሰጣው ለኤዲፊኬሽን ለማነጽ እንጂ ሰዎችን ለማብጠልጠልም አይደለም። ይሁን አንድ አገልጋይ ኢየሱስን ስም መገንባት ስለሆነ የሚያስበው በሰው መፍረስ ኢየሱስን ስም የሚያገነሰዋል። ከኔ ጋር ናችሁ? ያስማማናል? ጸጋ ለመጥቀም ይሆንልን? ጸጋ ለማነጽ ይሆንልን? እሺ ሌላው አራተኛ ላይ ምናየው ጸጋዎች በባህሪያቸው መፈተን አለባቸው። ጸጋዎች በባህሪያቸው መፈተን አለባቸው የሚለውን ብዬ ጨርሳለሁ። በእግዚአብሔር ቃል ይፈተናሉ፣ በፍጻሜያቸው ይፈተናሉ። በሁለት አቅጣጫ በእግዚአብሔር ቃል ይፈተናሉ፣ ሁለተኛ ተፈጽሟል አልተፈጸመም በሚለው ስፔሻሊ የመድረክ ላይ የሚገለጡ ጸጋዎች የትንቢት የፈውስ የተአምራት እና መሰል ጉዳዮች ከፍሬያቸው አንጻር መመዘን አለባቸው። ተፈጽሟል አልተፈጸመም? ለምሳሌ አንድን ሰው አትሞትም ከበሽታ ተፈወሳለ ተብሎ ከሞተ ምንድነው ማለት ነው? አይ ፕሮብሌም አለ ማለት ነው። ፍጻሜ ላይ ነው ቼክ የሚደረገው። ፕሮፌሲ ሲነገር አይደለም አሜን የሚባለው ሲፈጸም ነው። የሆኛ ቸሪ 9 አመት ሆና ተህታችን ትወልጃለሽ የመጣውሉ ትወልጃለሽ ይላታል። አልወለደችም። በዛኛው ዓለም ልትወልድ እንደሆነ አላውቅም። እዛኩ ማግባት መጋባት ይል ማለት መልካምኞት መግለጫን ከትንቢት በጣም መለየት አለብን አይደል? ኮስትር አላችሁ። መልካምኞት መግለጫን ከትንቢት መልካምኞት መግለጫ አይደለም። መልካምኞት መግለጫ ማለት አዲስ አመት ሲመጣ ስልጣን ያለው ሰዎች እንደሚናገሩት ለሚመጣው አመት የብልጽግና የልማት ይሁንላችሁ ይሄ ፕሮፌሲ ነው። እስ ጉድ ዊሽ እኔ ደስ ይለኛል። ፕሮፌሲ ግን ጉድ ዊሽ አይደለም። ይሁንልህ ሲባል ያርግልን ሳይሆን ይሆነ ፕሮፌሲ ከሆነ ሆነ። ትረዚ ዘይትም ቀብቶ ይጸልይ፣ ውሃም ቀብቶ ይጸልይ፣ ናፍጣም ቀብቶ ይጸልይ። እኔ መቀባቶ ላይ አይደለም ያለው ነገር መፈጸም መቻል አለበት። ቢኮዝ እኔ አባት ከሞት በፊት ያልጸለየ ሰው የለም። ውሃ እየቀባና ዘይት እየቀባ ናፍጣ ብቻ ነው ያልተቀባው። እኔ ችግር የለኝም፣ እጅንም ጫንም እግርንም ጫነ ችግር የለብኝም። እንደ ብቻ ይነሳ ሰውየው ፍጻሜው ፍሬው ውጤቱ መፈጸም ፉልፊልመንት ላይ ነው ማስመር ያለብን። ስለዚህ ጸጋዎች ይፈተናሉ፣ ተፈጽሟል አልተፈጸመም። እና ብሉይ ኪዳን ምን ይላል መሰለ? ተናግሮ ካልተፈጸመ አትፍረው ይላል። በኢየሱስ አለ እንዴ እንደሚል ቃል አለ እንዴ? እንዴ አለ። አትፍረው ይልና በሌላኛው ክፍል ላይ ደግሞ ተናግሮ ካልተፈጸመ በድንጋይ አሁን ያቺ ቃል ተቅላላ ኮፒ ፔስት አድርገን ኒው ቴስታመንት ላይ ብናመጣት ሬሳ በሬሳ ነበረ። ወግረን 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 ሬሳ ኮብልስቶን መንገድ ላይ ራሱ አይታይም ነበር። ቸርች ነበር የሚበዛው ኮብልስቶን እንጓ። ግን አዲስ ይላል ስለሆነ ካለው ጸጋው ሲለቀቁ የተቀመጠ ሰው ምን ይበል ይላል? ይፈትን ይላል። አንድ በእግዚአብሔር ቃል ስፔሻሊ በእግዚአብሔር። ሁለተኛ እኔ በጣም ከምጸልይበት ነገር ከመናፍቀው ነገር አንዱ መፈተኛ ብዬ ማስቀምጠው መናፍስን የመለየት ጸጋ ዳይቨርኒንግ ኦፍ ስፒሪት። ከተቀመጡ ሰዎች መካከል የሚነገረው መንፈስ ከእግዚአብሔር ነው አይደለም ከስጋ ነው አይደለም የሚል እስካን ማድረግ የሚችል ባይ ዘ ወይ ዳይቨርኒንግ ኦፍ ስፒሪት መናፍስን መለየት እንዴት እኮ ሸጋ ጸጋ መሰለ። እሱ አሁን የለችንም። ኤክስሬ ታውቂያለሽ አይደል? ኤክስሬ ወይ ደግሞ ላብራ እሺ ኤክስሬ አገር ሰላም ነው ብለሽ ምንም ችግር የለብኝም እናም ብለሽ ኤክስሬ ስትቆሚ በጨረር አርጎ ሲያወጣሽ ሰው ማያየውን አንቺ ማታቂውን የሆነ ትንሽን ሲያታይሽ መናፍስ መለየት ማለት ይሄ ነው የሚባለው ነገር የሚገርም ነው። ለአካብ እንደመጣው ሂድ ተከናወን በሰላም ትመጣል የሚገርም ነው አሜን የምትልበት ነው። ዳይዘርኒንግ ኦፍ ስፒሪት ሲመጣ መናፍስ መለየት ሲመጣ ግን ያረግም ይሄኛው ከእግዚአብሔር አይደለም በምላስ አይታወቅም። ያ ነገር እንዲነገር ድራይቭ ያደረገው ስፒሪት ከሰው ነው ከእግዚአብሔር ነው አይደለም የሚለው የሚታወቅበት ነው።
ይለዩዋቸው የሚለው አንዱ ይሄ ነው። መናፍስን መለየ ጸጋ ቸርች ካለ በእግዚአብሔር ቃል የበሰለ አመራር ካለ ሁለት ሶስተኛ በፍጻሜው ከወጣን በኋላ ስለዚህ የጴንጤቆስጤ አማኞች ጸጋዎች እንዳለ ያለ አለ ብሎ ያምናሉ። አዘ ሴም ታይም ጸጋዎች መፈተን አለባቸው ብሎ ያስተምራሉ። እሺ የግድ እዚህ ጋር ማቆም ይኖርብኛል። የቀሩትን ሐሳቦች በተለይ የሴቶች ሚና በጴንጤቆስጤ ውስጥ የሚለውን ሞጁላቹ ላይ በጥሩ ሁኔታ አለ። የጴንጤቆስጤ እንቅስቃሴ በኢትዮጵያ የሚለው በተወሰነ መጠን አለ። ግን እኔ ከጻፍኩት ይልቅ ደግሞ ሪኮመንድ ማረጋችሁ መጻፍቶች አሉ። አንደኛው የፓስተር በቀለ ወልደ ኪዳን የሪቫይቫል እና መጨረሻው የሚል የጻፉት መጽሐፍ፣ ሁለተኛው ጋሽ አሰፋ አለሙ የጴንጤቆስጤ እንቅስቃሴ ኢትዮጵያ ውስጥ በገባ ጊዜ የነበረውን ሁኔታ አመሰራረቱን በሚገርም ሁኔታ ሜቢ ጋሽ በቂም ካነሱት በላይ አፍታቶ ያስቀመጠው ጋሽ አሰፋ አለሙ ነው። ብዙ ጊዜ እንትን ውስጥ ፍጥጫ ውስጥ ይገባል። ኢትዮጵያ ውስጥ የነበረው ጴንጤቆስጤ እንቅስቃሴ እንዴት ነበር ተብሎ ሲነሳ ፍጥጫ ውስጥ ሁለት ቤተ እምነቶች ይገባሉ፣ ሙሉ ወንጌልና ህይወት ብርሃን ቤተክርስቲያን። ህይወት ብርሃን ቤተክርስቲያን እኛንን ፋና ወጊዎቹ ምክንያቶቹ፣ ሙሉ ወንጌልም እኔ ከዚህ ፍጥጫ ውስጥ ወጥቼ ነው የጻፍኩትኝ። እነማናት ጀምሩ ሲሆን እንዴት ጀመረ የሚለው ላይ የሁለቱንም አመለካከት ከራሳቸው መጽሐፍቶቻቸው የወሰድኩትን አጋጥሜ ያቀረብኳቸው ነገሮች አሉ። ግን ከኔ ይልቅ ከጋሽ በቂ ይልቅ እዚህ ላይ ካለው ጽሁፌ ማለት ነው ጋሽ አሰፋ አለሙ የጻፈው መጽሐፍ አሜዚንግ፣ እሱን ሪኮመንድ አረጋችኋለሁ። ሊነሱ የሚገቡ በዚህ ኮርስ ላይ ያልተነሱትን በዛ መልኩ እንሸፍናቸዋለን ማለት ነው። ኦልራይት እዚህ ጋር እጨርሳለሁ።